የደዳ ወለመድኃኔዓለም ግቢ ውስጥ ስገባ ለምን እንደመጣክ ለምን እንደመጣክ አገልግሎቱ ድርሻ ምን እንደሆነ ያክ ምን እንደሆነ ያክ አስፈሻይ ክርስቲያን የማይጾም የማይሸግር ንስሐ የማይገባ በምክረ ካህን በፍቃረ ካህን የማይኖር ሰው የማይኖር ክርስቲያን ዋጋ የለውም ከእግዚአብሔር የእግዚአብሔር ልጆች። ስለዚህ ውጫዊ ዝግጅት ያስፈልጋል፣ ውስጣዊ ዝግጅት ያስፈልጋል ያስፈልጋል። በተቻለ መጠን ወዳጆች፣ በተቻለ መጠን አለባበሳችን መንፈሳዊ ማድረግ አለብን። መንፈሳዊ ማድረግ ወደ እግዚአብሔር ቤት ስንመጣ ቅድም እንዳል አለባበሳችን መንፈሳዊ መንፈሳዊ አለባበስ፣ ቤተ ክርስቲያንን የሚመስል አለባበስ መምሰል አለብን። ብቻ ነጠላ ሁላችንም አድርገን ወንዶች ወደ እግዚአብሔር ቤተ መቅደስ ማስተሻ ይዘን ብንመጣ ትልቅ ነገር ነው። ትልቅ ነገር ነው። ጠዋት ውዳሴ ማርያም መድገም ለክርስቲያን ውዴታ ሳይሆን መንፈሳዊ ግዴታ ነው። መንፈሳዊ ግዴታ ነው። መንፈሳዊ ግዴታው ማወቅ አለብን። ለዚህ ነው እንግዲህ ወደ እግዚአብሔር ቤት በገባን ጊዜ እግራችንን ጭምር ማወቅ አለብን። እንዲህ ይላል በዚሁ በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ ወደ እግዚአብሔር ቤት ለገባ ጊዜ እግርህን ጠብቅ። ወዳጆች ወደ እግዚአብሔር ቤት ለገባን ጊዜ እግራችንን መጠበቅ አለብን። እግራችንን ይህ የእግዚአብሔር ቤት ነው፣ ስሙ ይጠራ፣ መስዋዕተ እግዚአብሔር ይሰዋል፣ የእግዚአብሔር ቤት ነው። ወዳጆች ና የሚል አምላክ ና የሚል አምላክ በረከትን ይሰጣል። ከታዘዝን ከተማርን ትሕትና ካለ ቅድስና ካለ ሕዝቤ ሆይ ብሎ የጠራ አምላክ ወደ ቤቱ ያስገባል፣ በረከትን ይሰጣል። ከታዘዝን በፍጹም ልብ የምንጾም ከሆነ የእውነት ለወንጌል የምንታዘዝ ከሆነ የበረከት አምላክ ሁላችንንም ይባርካል። ስሙ የተመሰገነ ይሁን። ቤቱ የእግዚአብሔር ነው። የኃጢአት ደጅ፣ የክፋት ደጅ መዝጋት አለብን። መዝጋት ብዙ ደጆች አሉ። ብዙ ደጆች፣ የተከፈቱ ደጆች አሉ። የተንኳይ ደጃ፣ የሟርተኛ ደጃ፣ የአስማተኛ ደጃ አለ። ያን ደጅ መስጋት ነው። የበረከት ደጅ እግዚአብሔር ለሁላችንም ይክፈትልን። የሰላም ደጅ፣ የደስታ ደጅ ከሚመጣው ቁጣ ከሚመጣው መቅሰፍት ለመትረፍ ያ ደጅ የበረከት የሰላም ደጅ ለሁላችንም ይከፈት። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ አሁን ሱባኤ ጀምረናል። አሁን ወላዲተ አምላክ ድንግል ማርያም ለቅዱሳን ሐዋርያት የተገለጠች ድንግል ማርያም ለእኛም እንድትገለጥ ዝግጅት ያስፈልጋል። ምን አይነት ዝግጅት ነው? ምን አይነት ዝግጅት ነው? ውስጣችን ከኃጢአት ከበደል ከክፋ ከተንኮል ከዘረኝነት አጽድተን ለእግዚአብሔር ውስጣችንን እንስጥ። ለመንፈስ ቅዱስ ምቹ ማደሪያ የሚሆን ልብ ያስፈልጋል። ለመንፈስ ቅዱስ ምቹ ማደሪያ የሚሆን ለቃለ እግዚአብሔር ምቹ ማደሪያ የሚሆን ልብ ያስፈልጋል። ያ ልብ ካለ መንፈስ ቅዱስ በእኛ ልቦና ውስጥ ያድራል። ሱባኤው የሰመረ ይሆናል።
ድንግል ማርያም ጸሎታችንን ልመናችንን እንባችንን ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ እንዲይዛት ቀርባለች። ልጄ ወዳጄ ትላለች ልጇ መድኃኒታችን ኢየሱስ ክርስቶስን ባጠባው ጡቶች ባዘልኩ ጀርባዬ ትላለች እናታችን ወላዲተ አምላክ። ስሟ የጠራ ስሟ ስንቅ ነው ለኛ የእናታችን ድንግል ማርያም ስሟ ስንቅ ነው። ስሟ ጉልበት ነው፣ ኃይል ነው፣ በረከት ነው። ስሟን ጠርተን በእውነት ሲሆን አናይም። ክብር ምስጋና ለእግዚአብሔር ይሁን። ቃል ኪዳን ስላለ ስምሽን የጠራ ዝክርሽን የዘከረ በስምሽ ቀዝቃዛ ውሃ ያቀረበ የተራበውን ያበላ የወደቀውን ያነሳ በድንግል ማርያም ስም ጥሬ ውሃ ያቀረበ በእውነት ስሙ በወርቅ መዝገብ ይመዘገባል። ስለዚህ ድንግል ማርያም ስለኛ በልጇ ፊት ቆማለች። ውስጣችንን ንጹህ ካደረገ የእውነት ሱባኤ ከገባ በእርቅ በትንስና በቅድስና በንጽህና ወንጌልን በፍጹም ልብ በመስማት ሱባኤ የገባን እንደሆነ ድንግል ማርያም ቅዱሳን መላእክትን፣ ጻድቃን ሰማዕታትን፣ ነቢያት ሐዋርያትን አስከትላ በልጇ በወዳጇ በኢየሱስ ክርስቶስ ፊት ቆማለች። ስለኛ ስለ ሀገራችን ስለ ኢትዮጵያ ሁላችንም ድንግል ማርያም በልጇ ፊት ቆማ ለሀገራችን ለኢትዮጵያ እርቀ ሰላምን፣ በረከትን፣ ሰላምና አንድነትን ከጦርነት እንድናመልጥ የሞቱ ነፍሳትን እግዚአብሔር በምሕረቱ እንድንቀበል ድንግል ማርያም በልጇ ፊት ቆማ ለሀገራችን ለሰላም ለሀገራችን ፍቅር ለሀገራችን አንድነት ይመጣ ዘንድ ታማልዳለች። ለዚሁ የእኛ ዝግጅት ያስፈልጋል። የእኛ ዝግጅት የእኛ አንድነት ያስፈልጋል። ይሄ ከሌለ ወዳጆች የዋጋ የለም። ስለዚህ ውስጣዊ ዝግጅት ያስፈልጋል፣ አካላዊ ዝግጅት ያስፈልጋል። ሕዝብ ሆይ ና ይላል የበረከት አምላክ። ሕዝብ ሆይ ና ወደ ቤት ምግባ ይላል። ቤታችን ነው የእግዚአብሔር ቤት። ቤታችን በዚህ ቤት አምላካችን እግዚአብሔር እናየዋለን፣ ስሙን እንጠራለን፣ እንፈወሳለን፣ ሕይወት እናገኛለን። ስንመጣ ግን ራሳችንን ማስተካከል አለብን። ውስጣችንና ውጫችንን ማስተካከል አለብን። ውስጥና ውጩ ያልተስተካከለ ሰው ወደ እግዚአብሔር ቤት ስመጣ ለምን እንደመጣ ያውቃል። አዎ ለምን እንደመጣ ያውቃል። አለባበሱ መንፈሳዊ አይደለም። አነጋገሩ መንፈሳዊ አይደለም። አነጋገሩ መንፈሳዊ አይደለም። ሕይወቱ መንፈሳዊ አይደለም። ለዚህ ነው እንግዲህ ሱባኤ ስንገባ አይናችን ጽ ክፉን ከማየት አይናችን ጽ የእኛ ጆሮ ክፉ ከመስማ ይጹ እግርህ ይጹ እጅህም ይጹ ምላስም ይጹ። ይሄ ካለ ምላስ የሚጾም ከሆነ እውነት ሱባኤ ይገብታል። ጆሮህን የምጾም ከሆነ እውነት ሱባኤ ይገብታል። ወዳጅን እያስለቀስክ በምላስ አገር እያቃጠልክ ሱባኤ የምትገባ ከሆንክ ምንድን ነው ብልጫ? ምንድን ነው ከሌሎች ክፉ ነገር እያየ ማየት ምኞት አለ። ክፉ ነገር እየሰማ መስማት እንደማድረግ ነው። እንዲህ እያደረግ ሱባኤ የምትገባ ከሆንክ ዋጋ የለም። ለዚህ ነው እንግዲህ ልበ አምላክ ቅዱስ ዳዊት በዳዊት መዝሙር ላይ የተናገረው አንድ ኃይለ ቃል አለ። በዳዊት መዝሙር ላይ ልበ አምላክ ቅዱስ ዳዊት ሁላችንም በሕይወታችን ዘመን በኑሯችን እንድንመስለው እንዲህ ብሎ ነው የተናገረው። በዳዊት መዝሙር በመዝሙር አንድ ላይ እንዲህ ይላል፣ ምስኩን ነው በክፎቹ ምክር ያልሄደ እሱ ምስኩን በኃጢአተኞቹ መንገድ ያልቆመ ምስኩን ነው።
በዋዘኞች ወንበር ያልተቀመጠ ምስጉን ነው። በዚህ ወቅት በክፎች ምክር መሄድ የለብን። ክፎች ክፉ ዲያብሎስ ጥንት ጥላታችን ነው። ዲያብሎስ ጥንት ጥላታችን መልካም በጎ የቀና ነገር አይመክርም። የሀገር ሰላም አይናገርም። የቤተክርስቲያንን ሰላም ክፉ ጠላታችን ዲያብሎስ አይሰብክም አያስተምርም። ትትና ቅድስና አያውቅም። ሁሌ ስለ ክፋትና ስለ ተንኮል ስለ ደም ይሰብካል፣ ስለ ሞት ይሰብካል፣ ስለ ሞት ያሰባል፣ ስለ ቤተክርስቲያን ውርደቷን ይናገራል እንጂ ቤተክርስቲያን ከፍ ከፍ እንድል አይሰብክም። ቤተክርስቲያን ግን ለዘላለም ከፍ ፍቅር ትላለች። ስሙ የተመሰገነ ይሁን። ስለዚህ በኃጢአተኞች መንገድ ያልቆመ እሱ ምስጉን ነው። ኃጢአተኞች ኃጢአትን እንደ ምግብ የሚበሉ ኃጢአትን መስራት ክብር የሆንላቸው ሰዎች አሉ። እንደ ኃጢአት አስቀያሚ ምናል ኃጢአት የኃጢአት ደሞዝ ስለ ኃጢአት የሚከፈል ዋጋ ሞት ነው። ስለ ኃጢአት የሚከፈል ዋጋ ሞት ነው። ኃጢአትን የሰራ ሰው ወርቅ አይሸለምም። ኃጢአትን የሰራ ሰው ክብር አያገኝም። የኃጢአት ደሞዝ ሞት ነው። ለዚያው የዘላለም ሞት፣ ለዚያው የዘላለም ውርደት ነው። ለዚህ ነው እንግዲህ በኃጢአተኞች መንገድ ያቆመ እሱ ምስጉን ነው። የኃጢአተኞች ግሩፕ አለ፣ መንገድ አለ፣ ድርጅት አለ፣ መዋቅር አላቸው። ኃጢአተኞች ከኃጢአት ውጭ ከክፋት ውጭ ሌላ ትልቅ ነገር ለነሱ አይታይም። እግዚአብሔር ታላቅ ነው። ኃጢአተኞቹንና ኃጢአትን የሚሰራ ኃጢአትን የሚጠላ አምላክ ኃጢአተኞቹን ግን የሚያነጻ አምላክ ነው። ስለ በደለኞች ስለ ኃጢአተኞች እሱ ሞተ፣ ተገረፈ። ስለዚህ በኃጢአተኞች መንገድ የማይሄድ እሱ ያልቆመ ምስጉን፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው። ስለዚህ ወዳጆች፣ የእግዚአብሔር ልጆች፣ ሕዝብ ሆይ ና ወደ ቤት ግባ፣ ደጅህንም በኋላይ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ትንቢተ ኢሳያስ ምዕራፍ 6 ከቁጥር 20። አምላካችን እግዚአብሔር በዚህ ኃይለ ቃል አስተምሮናል። ሕዝብ ሆይ ና አለ። እግዚአብሔር ሕዝቡን በብዙ መልክ ከብዙ ቦታ ይጠራል። የእግዚአብሔርን ጥሪ ስንሰማ ዝግጅት ያስፈልጋል። ለቅሶ ቤት የለ፣ ለቅሶ ቤት መስሎ ነው የሚለብሰው። ሰርግ ቤት የሚሄድ፣ ሰርግ ቤት መስሎ ነው የሚለብሰው። አለባበሳችን፣ አነጋገራችንን፣ ኑሯችንን፣ ውስጣዊ ልቦናችንን፣ ውጫዊ አካላችንን አዘጋጅተን ንስሐ ገብተን ስጋውና ደሙን ተቀብለን የመንግስቱ ወራሾች እንድንሆን የአባቶቻችን አምላክ ልዑል እግዚአብሔር ይርዳን። የእናታችን የድንግል ማርያም አማላጅነቷ በረከቷ ከእኛ ከሀገራችን ከኢትዮጵያ ጋር ለዘላለሙ ይሁን።